ሁላችንም የምናደርገውን ነገር ልንገራችሁ። የመጀመሪያ ቀን እንቅልፍ እናጣለን። አይ ችግር የለውም፣ ነገ ተኛለሁ። ሁለተኛ ቀን እንቅልፍ እናጣለን። አይ ችግር የለውም። ሶስተኛ ቀን እንቅልፍ እናጣለን። አራተኛ፣ አምስተኛ ያለ ይቀጥላል። ከዛ ፊታችን ላይ ችግር ሲታይ የሆነ ሰው መናገሩ አይቀርም። ምን ሆነህ ነው ይለናል። አይ ከእንቅልፍ ጋር እኮ ተጣለው፣ ከእንቅልፍ ጋር እኮ እንዲሆነ እንላለን፣ ከእንቅልፍ ጋር እኮ ደመኛ ሆነ እንላለን። ከዛ ምን ይመክረናል? የእንቅልፍ መድኃኒት። ዛሬ ግን በዚህ ቪዲዮ የእንቅልፍ የመተኛትን ጥበብ እነግራችኋለሁ። እንጀምር። ለዚህ ቻናል አዲስ ስለሆናችሁ ሁልጊዜ የምንላት ነገር አለች። እኛ ቤተሰብ ሰብስክራይበር ቁጥር አይደለም፣ የቤተሰባችን አባል ነው እና ሰብስክራይብ ማድረጋችሁ እንዳትረሱ። የደውል ምልክቷን ይጫኗት፣ ላይክ ያድርጉ፣ ኮሜንት ያድርጉ። ነባር ለነበራችሁ እንኳን በድጋሚ መጣችሁ። እኔ ዳውድ ነኝ፣ ይህ ሐኪም ኢንሳይት። ወደ ዋናው ነጥባችን ከመግባታችን በፊት እንቅልፍ እጦት ምን ማለት ነው የሚለው ነገር ነው። እንቅልፍ እጦት የእንቅልፍ ሂደትን መጀመር አለመቻል እና ከጀመሩ በኋላም በመሀል ላይ የተቆራረጠ ማለትም የመንቃት ሂደቶች የሚፈጠሩ ከሆነ ነው። ይህን እንቅልፍ እጦት ከቆይቶ አንጻር በሁለት ከፍለን ልናይ እንችላለን። አንደኛ ከሶስት ወር በታች ማለትም ለአጭር ጊዜ የቆየ ሲሆን፣ ሁለተኛው ደግሞ ከሶስት ወር በላይ የቆየ ነው። ለአጭር ጊዜ የሚቆየው እራሳችን የምንፈጥረው ነው። ከሶስት ወር በላይ ላለው ረዘም ላለ ጊዜ የሚቆየው ደግሞ አብዛኛው ጊዜ ከበሽታ ጋር እና ከተለያዩ ስነ ልቦናዊ ችግሮች ጋር የተገናኘ ነው። ይህ ለአጭር ጊዜ የሚፈጠር የእንቅልፍ እጦት አብዛኛው ጊዜ ከጭንቀት ጋር የሚፈጠር ነው። ማለትም የፈተና ሰዓት ሲቀርብ፣ አዲስ ስራ ስንጀምር፣ የተለያዩ ግንኙነቶች ስንጀምር፣ በተጨማሪነትም በህይወታችን ውስጥ የሚፈጠሩ ሂደቶች ችግር ሲያጋጥማቸው የሚፈጠርብን። ይህ ለረጅም ጊዜ የሚቆየው የእንቅልፍ እጦት አብዛኛው ጊዜ ሴቶች የህክምና ችግር ላለባቸው ማለትም እንደ ልብ እና የአስም በሽታ ላለ ስነ ልቦናዊ ችግር ላለባቸው እና በተጨማሪም የእድሜ ከፍ ያሉ ሰዎችን ያጠቃል። በዚህ ቪዲዮ ሁለት ነጥብ ያዙ። አንደኛው እንቅልፍ ሀብት ነው። ሁለተኛው እንቅልፍ ጥበብ ነው። በቂ እንቅልፍ ከተኛም በኋላ በቀጣዩ ቀን ላይ ድካም ስሜት ማይሰማን ከሆነ፣ ስራችንን በአግባቡ የምንሰራ ከሆነ፣ ሙዳችን አሪፍ ከሆነ፣ በተጨማሪነትም አስተሳሰባችን ጤናማ ሆኖ ሰውነታችን በሽታን የመከላከል አቅሙ ከፍ ካለ ከዚህ በላይ ሀብት አለ የለም። እንቅልፍ መተኛት ጥበብ እንደሆነ መጨረሻ ላይ ነግራችኋለሁ። በቂ እንቅልፍ ለመተኛት ስድስት አስፈላጊ ነገሮች አሉ። በሁለት ከፍዬ ልንገራችሁ። የመጀመሪያው ማድረግ ያለብን ነገሮች ናቸው። ሁለተኛው ማድረግ የሌለብን ነገሮች ናቸው። ከነኚህም ሶስት ሶስት ነጥቦች አሏቸው። ማድረግ ካሉብን ነገሮች ልጀምር። በአንደኛነት የምናገኘው እንቅልፍ ለድርድር አለማቅረብ ነው። አንድ ሰው በቂ እንቅልፍ አግኝቶ ለማደር 8 ሰዓት ያህል መተኛት አለበት። የዚህን ጊዜ ነው እንቅልፍ መተኛት ጥበብ ናት የሚባለው። ጥበብ እንደምንማረው እንቅልፍ መተኛትንም እንማራለን። እንዴት? ሁልጊዜ የምንተኛበትን ሰዓት እንገድባለን። ለ8 ሰዓት ያህል እናመቻቸዋለን። ከዛ የስራ ሰዓትም ሆነ የእረፍት ቀናት በነዛ ሰዓት ብቻ መተኛት፣ ጭንቅላታችን ማስተማር እንችላለን። በዚህ ጊዜ ጭንቅላታችን ለማመደው እና በዛ ሰዓት ወጥ የሆነ እንቅልፍ መተኛትን ይችላል። ይህንንም ከማድረጋችን በፊት የምንተኛበትን ቦታ ማመቻቸት ማለትም አልጋ ላይ መሆን መቻል አለበት። አብዛኞቻችን ሶፋ ላይ እንደምንተኛ መሆን የለበትም። ሁለተኛው ክላሱ ጸጥ ያለና ጨለማ መሆን መቻል አለበት። ጨለማ የሚሆንበትን ምክንያት እነግራችኋለሁ። በሚያስገርም ሁኔታ በዓለማችን ላይ ካሉት ፍጥረታት እንቅልፍ ያለ ምክንያት የሚያጣው ሰው ብቻ ነው። ሁለተኛ ማድረግ ያለብን ነጥብ ደግሞ አልጋ ለተፈጠረለት ዓላማ ብቻ መሆን ነው። ጭንቅላታችን ይማራል እንዳልነው አልጋችን ላይ ስራችን እንሰራ ከሆነ ጭንቅላታችን አልጋን ለስራ የሚለው ጋር ያገናኘውና እንቅልፍ ልናጣ እንችላለን። ስለዚህ ስራ መስራት ካለብን ከአልጋችን ተነስተን ሌላ ክፍል ውስጥ መግባት መቻል አለብን። በሶስተኛ ደረጃነት ደግሞ እነኚህን ነገሮች እንደ ልምድ ልናደርጋቸው ከመተኛታችን በፊት ሁሌ የምንተገብራቸው ነገራቶች ቢሆኑ ይመረጣል። ለምሳሌ ከ20 እና 30 ደቂቃ በፊት ሞቅ ያለ ሻወር መውሰድ። በሁለተኛነት ደረጃ ደግሞ መጽሐፍት ማንበብ። መጽሐፍት ስንል ከታብሌት ወይ ከስልክ ወይ ከፒሲ አይደለም፣ ከመጽሐፍ ብቻ ነው። ይህም ምክንያቱ ከእነኚህ ኤሌክትሮኒክስ እቃዎች የሚወጣው ብርሃን አይናችን ሊያርፍና ከአይናችን ወደ ጭንቅላታችን መልእክት ይላካል። ያም መልእክት ብርሃን እየደረሰኝ ነው፣ ቀን ነው የሚል ነው። የዚህን ጊዜ ለመተኛት ይመነጭ የነበረው ሜላቶኒን የሚባለው ሆርሞን ሳይመነጭ ይቀርና የእንቅልፍ ሂደቱን ያራዝመዋል። እዚሁ ነጥብ ላይ በተጨማሪ ማድረግ ያለብን ነገር ከመተኛታችን በፊት ራሳችን ዘና ማድረግ መቻል አለብን። ማለትም እንደ ዮጋ ያሉ ሰውነታችንን ዘና ሊያደርጉ የሚችሉ ነገሮችን ብንተገብር እና ልምድ ብናደርገው ጥሩ ነው። ሶስቱ ማድረግ ስለሌለብን ነጥቦች ሲመጣ ደግሞ እንቅልፋችን ሊያዛባ የሚችል ከእንቅልፍ በፊት ልንተኛ ስንል የምናደርጋቸው ነገሮች ናቸው። የመጀመሪያው ነጥብ እንቅልፋችን ሊያዛቡ የሚችሉ ነገሮች ናቸው። እነኚህም
ከቀኑ 9 ሰዓት በኋላ ጋደም ልበል ብለን የምንተኛው ነገር ነው። ይህም የእንቅልፋችን ዑደት ሊያበላሸው ይችላል። ስለዚህ ከነኝ ነገሮች መቆጠብ አለብን። እዚህ ላይ በተጨማሪነት ደግሞ ቅድም ሬጉላር አድርገን መተኛት አለብን ካልነው ሰዓት በተጨማሪ አስቀድመን መተኛት ነው። እዚህ ላይ በተጨማሪነት እንቅልፋችን የሚያዛቡት ነገራቶች መሀል ቡና ይገኝበታል። ይህ ቡና በሰውነታችን ዝውውር ውስጥ እስከ 10 ሰዓት የመቆየት አቅም አለው። ስለዚህ በቂ እንቅልፍ ለመተኛት ቡናን ከምሳ ሰዓት በኋላ መውሰድ አይመከርም። ማድረግ ከሌሉብን ነገራቶች በሁለተኛ ደረጃነት የያዝነው ደግሞ እንቅልፍ ከመተኛታችን በፊት ማድረግ ያለብን ነገሮች ናቸው። እነኚህም ከሁለት እስከ ሶስት ሰዓት ባለው ጊዜ ውስጥ የመጀመሪያው ከበድ ያሉ ምግቦችን አለመመገብ፣ በተጨማሪነትም ጣፋጭ የሆኑ ምግቦችን ከእንቅልፍ ሰዓት በፊት አለመመገብ ነው። እንቅልፍ ከመተኛታችን በፊት ማድረግ የሌለብን ነገር ደግሞ አለማጨስ፣ አለመጠጣት ናቸው። አለመጠጣት ስንል አልኮልም ውሃንም ያካትታል። ምክንያቱም አንድ የማበረታታት አቅም አላቸው። ሁለተኛ ደግሞ ሌሊት ላልተገባ ተደጋጋሚ የእንቅልፍ መቆራረጥ ማለትም ለሽንት ተብሎ የሚነሳ የእንቅልፍ መቆራረጥን ሊፈጥር ስለሚችል ነው። በሶስተኛ ደረጃነት ደግሞ ከባድ ስፖርት የመሳሰሉ ነገሮችን እንቅልፍ ከመተኛታችን በፊት አለማድረግ ነው። በሶስተኛ ነጥብ የያዝነው ደግሞ እንቅልፍ ለተኛ ስንል ማድረግ የሌሉብን ነገሮች ናቸው። እነኚህም የቀን ውሏችንን ማሰብ፣ ስለ ህይወት መጨነቅ፣ በተጨማሪነትም ስልክ መጠቀምና ሰዓት አጠገባችን ማድረግ ናቸው። ስልክ መጠቀም እዚች ጋር በዚህ ዘመን ላይ የመጣ አንድ ችግር አለ። ይህም ፎሞ ይባላል። FOMO ፊር ኦፍ ሚሲንግ አውት። ይህም በአማርኛ ስንተረጉመው ነገራቶች አመለጡኝ የሚል ትርጓሜ አለው። ይህም በሶሻል ሚዲያው ላይ ምን አመለጠኝ የሚለውን ነገር ይፈጥራል። ይህም በእንቅልፍ ሰዓት ላልተገባ መጨነቅና ማብሰልሰል ሊያጋልጥ ይችላል። በተጨማሪነትም ከነኚህ ኤሌክትሮኒክስ እቃዎች የሚመነጨው ብርሃን አይናችንን ላይ ወደ ጭንቅላታችን መልእክት እንዲላክና የእንቅልፍ ዑደታችን እንዲዛባ ያደርጋሉ። ያ እንግዲህ ቤተሰብ ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስላል። ሌሎች የምትጠቀሙባቸው ዘዴዎች ካሉ ከስር ኮሜንት ላይ አስቀምጡልን። በኢንስታግራም ሐኪም ኢንሳይት ብላችሁ ፎሎ ማድረጋችሁን እንዳትረሱ። እዛ ላይ ዴም አድርጉልን፣ ቴክስት አድርጉልን፣ እነኝ ቪዲዮዎች ይዘጋጁልን በሉ። ያ በቀጣይ ቪዲዮ እስከምንገናኝ እንግዲህ ሐኪም ኢንሳይት አውት። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ከዚህ በፊት ያመለጧችሁ ቪዲዮዎች እዚች ጋር አሉላችሁ። በተጨማሪም በየሳምንቱ የምንለቃቸው ቪዲዮዎች እንደርሷችሁ እዚች ጋር ሰብስክራይብ አድርጉ። ቻው።